ብዙ ጊዜ የምንቸገረው ሆዳችንን ቦርጫችንን ወይ ወገባችንን ጋር ያለውን ፋት ማጥፋት ነው። የብዙዎቹ ችግር እሱ ይመስለኛል። አንዳንዶቻችን ሁሌ ስፖርት የምንሰራ ሰዎች ልንሆን እንችላለን። ሌላ ሰውነታችን እየከሳ ነው፣ እጃችን እግራችን ግን ሆዳችን ያለውን አካባቢ ግን ማጥፋት ይከብደናል። ወይ ደግሞ ብዙውን ጊዜ የሚከሳው መጨረሻ ላይ የሚጠፋው ቦርጫችን ነው፣ ሌላ ሰውነታችን ከስቶ ካለቀ በኋላ ማለት ነው። ሶ ያንን ስተብረን ፋት እንዴት ማጥፋት እንችላለን? በኤክሰርሳይዝ ብቻ አይደለም የሚጠፋው፣ በምግባችን ምን አይነት ምግብን ብናቆምና ምን አይነት ምግብን ደግሞ ብናዘወትር ያንን ማጥፋት እንችላለን የሚለውን ዛሬ ማሳየት ስለፈለግኩ ነው። የሰው ሁላ ስተብረን ፋት ይለያያል። የአንዳንድ ሰው ወገብ ጋር ሊሆን ይችላል፣ የአንዳንድ ሰው ጀርባ። አንደኛው ነገር ሀይ ፋይበር ምግቦችን መብላት፣ ፋይበር የበዛባቸው ምግቦችን ለምሳሌ እንደ ብላክቤሪ፣ ራዝቤሪ እና አቮካዶን በየቀኑ ጠዋት ጁሳችን ውስጥ ከተን ብንጠጣ፣ ኦትስን ቁርስ ቁርስ ብንበላ እና እንደ ለንትልስ የመሳሰሉትን ደግሞ ብናዘወትር በጣም ለሰውነታችን አሪፍ ነው። ይሄኛውን ስክሪንሻት ውሰዱና ማየት ትችላላችሁ ምን ምን ሀይ ፋይበር ምግቦች እንዳላቸው። ሀይ ፋይበር ምግቦች ለሰውነታችን በጣም ያስፈልጉታል። በዛ ላይ ደግሞ ቦርጫችን ወይ ሰውነታችን እንዲከሳ ይጠቅማል። ሁለተኛ ነገር ትራንስፋት ያላቸው ምግቦች ሙሉ ለሙሉ ማቆም። ሰው ፋት ለሰውነታችን መጥፎ ነው እያልኩ አይደለም። ሄልዚ ፋቶች አሉ። ከዚህ ቀጥሎ መሰራት ቪዲዮ ምን አይነት ፋቶች ጥሩ ናቸው፣ ምን አይነት መጥፎ ናቸው የሚሉትን ነው። ትራንስፋት የምንላቸው እነዚህ ጃንክ ፉድ ውስጥ የምናገኛቸው ፋቶች እንደ ፒዛ፣ በርገር የመሳሰሉት ውስጥ የምናገኛቸው ፋት ነው። ስለዛ በተቻለ መጠን ሙሉ ለሙሉ እነሱ ምግቦች ለትንሽ ጊዜ ብናቆም ቦርጫችንን ማጥፋት እንችላለን ወይ ሰውነታችን መክሳት እንችላለን። ሶስተኛው ነገር ደግሞ አልኮሆል። ብዙውን ጊዜ የማይወራው ነገር ቢኖር አልኮሆል ነው፣ ግን አልኮሆል በጣም ለሰውነታችን መጥፎ ነው እና ደግሞ እንዳንከሳ ያደርገናል። ምክንያቱም አልኮሆል ሰውነታችን ፕሮሰስ ለማድረግ በጣም ብዙ ጊዜ ይፈጅበታል። በተሻለ መጠን እንደዚህ ሄልዚ ጆርኒ ስንጀምር ወይ መክሳት ስንፈልግ ሙሉ ለሙሉ አልኮሆል ብናቆም ጥሩ ነው። የሚቀጥለው ደግሞ ሀይ ፕሮቲን የበዛባቸው ምግቦችን መብላት እንደ አሳ፣ እንደ ችክን የመሳሰሉት ነገሮች አንደኛ ሰውነታችን ማስል ቢልድ እንዲያደርግ ያደርገናል። ሁለተኛ ነገር ደግሞ ይሄ ረሃብ የሚለው ነገር ይጠፋል፣ ምክንያቱም ሆዳችን ያዝ ያደርግልናል። ስለዛ ፕሮቲን የበዛበትን ምግብ መብዛት አሪፍ ነው። የሚቀጥለው ደግሞ ሙሉ ለሙሉ ስኳርን ማቆም። ስኳር ስንል ሻይ ውስጥና ወተት ውስጥ ብቻ የምንከተውን ስኳር ሳይሆን እንደ ቻክሌት፣ ከረሜላ፣ ማፈን የመሳሰሉትን ሙሉ ለሙሉ ማቆም፣ ለትንሽ ጊዜ ከዳይታችን ውስጥ ማስወገድ። እሱን ማስወገድ ለሰውነታችን ይጠቅመናል፣ ምክንያቱም ሹገር ነው ብዙውን ጊዜ ስተብረን ፋት የሚሆነው ወይ ደግሞ ቦርጭ ላይ ዩዥዋሊ የሚቀመጠው እንደ ስኳር አይነቶች ነገሮች ናቸው። የሚቀጥለው ነገር ደግሞ ስትረስ አለማድረግ። ብዙዎቻችን ያው ልጆች ሊኖረን ይችላል፣ ስራ አለ እና በዛ መሀል ስትረስ አለማድረግ አይቻልም። ስትረስ እናደርጋለን፣ ግን ስትረስ ማድረግ ለሰውነታችን ጥሩ ስላልሆነ በተቻለ መጠን ስትረስ ሌቭልን መቆጣጠር አሪፍ ነው። ከዛም በተጨማሪ ደግሞ ካርዲዮ ስፖርትን ማዘወተር፣ የሆድ ኤክሰርሳይዝ ብቻ መስራት ሳይሆን እንደ ሩጫ፣ ባይስክል ያለውን መስራት።